መለሰ ወልዱ የቲያትር እድገት ክበብ ካፈራቻቸው እውቅ ተዋንያን አንዱ ነው። መለሰ ወልዱ ከቲያትር እድገት ክበብ አንስቶ እስከ ብሔራዊ ቲያትር፣ ራስ ቲያትር፣ ማዘጋጃ ቤት፣ ህፃናት ቲያትር በርካታ የሙሉ ጊዜ ተውኔቶችን በመሪ ተዋናይነት ተውኗል። ከነዚሁም መካከል 1929 የሰርጉ ዋዜማ፣ ሰማያዊ አይን፣ የጠለቀች ጀንበር፣ ይብላኝላት፣ ቀዝቃዛ ረመጥ፣ የቴዎድሮስ ራእይ፣ ሚኒሊክ፣ አምታተው በከተማና ሸፍጥ ይገኙበታል። ከቲቪ ድራማዎች ደግሞ ወላፈን፣ ገመና፣ ሰንሰለትና የጨለመበት የተሰኙት ይገኛሉ። ያው እንግዲህ እድገቴ መሃል መርካቶ ወይም የማታውቃት ካላችሁ ከአውቶቡስ ተራ እስከ አብነት ባለው መሃል ላይ አዲስ ከተማ የምትባሏ አካባቢ ነው ያደኩት። እንግዲህ በዛው በእድገቴ በአዲስ ከተማ ውስጥ በቀድሞ ዘውደሸት የትምህርት ቤት አሁን ደግሞ ፈለገ ህይወት ይባላል ትምህርቴን የጀመርኩት እዛ ነው። ከዛ ቀደም ብዬም ደግሞ ያው እንደ ልጅነታችን ቄስ ትምህርት ቤት ቁጭ ብዬ ሃን ቁጥር ያለው መልእክተን እስከ ዳዊት ድረስ ደግም ያለው። ከዛ በኋላ አይ ቲንክ ባልቻ ባንሶ ትምህርት ቤት ገብቼ ሁለተኛ ደረጃ እዛ ከጨረስኩ በኋላ የሃይ ስኩል ትምህርቴን ደግሞ ኮልፌ ኮምፕሬሲቭ እስከ 12ኛ ክፍል አጠናቀቅ ያለው። እንግዲህ የመርካቶ ልጅ ነኝ ብያለሁ። እንግዲህ የመርካቶ ውስጥ ደግሞ በርካታ ነገሮች አሉ። እንግዲህ አብዛኞቻችን የምንገምተው ያው ንግዱ ዓለም ውስጥ ነው። እንዴት ነጋዴ አሉንክም የሚል ብዙ ጊዜ ጥያቄዎች ይቀርቡልኛል። እንግዲህ መርካቶ ነጋዴ ብቻ አይደለችም የያዘችው፣ በርካታ ምሁራኖችም፣ የሕክምና ባለሙያዎች፣ ወታደሩ፣ ኢንጂነሩ፣ ነጋዴው ብዙ የፈራችባት አካባቢ ነች። እነዚህ ከፈጠረቻቸው መካከል ደግሞ ብዙ በርካታ ተዋናዮች አሉ። አንዱ ተዋናይ እኔ ተፈጥሬ ያለው ማለት ነው። ከሁለት ሳምንት በፊት 100 ዶላር፣ ከዛ በኋላ 20 ስትሮ አርገሽ ነበር። እውነት ነው? አንቺን እኮ ማለት ያው ለማየ ትንሽ ልክ ያለው፣ ሌላው ደግሞ ለስልክ ካርድ መግዣ ነው የወጣው። ለስልክ ካርድ? በየሳምንቱ ለስልክ ካርድ ብለሽ የምታወጪው ገንዘብ እኮ የወር ወጪ በላይ ሆነ። ምን ብዬ ብነግርሽ ነው የሚገባሽ? እኔ እኮ ሌት ተቀን ደም የምተፋው ሰው እንድንሆን ብዬ ነው። ሰው እንድንሆን ሰው የመሆን ትርጉም ይገባሻል? እንግዲህ የጥበብ ህይወቴ የተጀመረው እንዳጋጣሚ ታላቅ ወንድሜ ነፍሱን ይማረውና የስነ ጽሁፍ ሰው ነው። መቼም ሁል ጊዜ ታላቆቻችንን ነው መከተል የምንፈልገው። እኔም የመጽሐፍና የስነ ጽሁፍ ውስጥ የመግባት ፍላጎቱ ነበረኝ። ያው ግጥምም አንዳንድ ጽሁፎችን መሞካከር ነበረና ቀበሌ በሚቀርብበት ጊዜ አንድ ስነ ጽሁፍ አቀረብኩኝና እንዳጋጣሚ አንድ ጓደኛዬ ለምንድን ነው ቲያትር ማትሞክረው የሚል ሀሳብ አቀረበልኝ። ኦኬ አልኩኝ። ቀበሌ ውስጥ የመጀመሪያ ድራማ ሰራሁኝ። ያው ገና መጀመሪያ ስለሆነ ብዙም እውቀቱም አልነበረኝም። ከዛ በኋላ ነው እንግዲህ አጋጣሚው ተፈጥሮ በተስፋዬ አበበ ክበብ የኪነ ጥበብ ማደራጃ የቀድሞ ስሙ እዛ በአይዳ ተስፋዬ አበበ በልጁ ምክንያት ልገባች እያለሁ የገባሁበትም ምክንያት በአጋጣሚ ከእሷ ጋር ከተዋወቅም በኋላ የቲያትር ፍላጎቴን ስሜቴን ስለገለጽኩላት ፋዘር ጋር ለምን አትሞክርም አለችኝ። እንግዲህ አድራሻውን ከሰጠችኝ በኋላ የተከበረውና ውዱ የሙያ አባቴ ዶክተር ተስፋዬ አበበ ጋር ልገባች እያለሁ እና በዛን ወቅት ደግሞ የመጀመሪያው ጥያቄ የነበረው መድረክ ላይ ወጥቶ የድምፅ ሙከራ ነበረ። እንግዲህ ፋዘር ጋ የመጀመሪያ የቲያትር ዋናው መሳሪያው ድምፅ ነው ይላል እና ስለዚህ ድምፄ ነው የተሞከርኩት። እንግዲህ ድምፄን ተሞክሬ
ያው የተወሰነ ኮሜንት ተሰጠኝና ቲያትርን እዛ ጀመርኩኝ። በቲያትር እድገት ክበብ ቆይታ እጅግ በጣም በሙያይ ስኬታማ ልሆንበት የቻልኩበት መነሻይም ስለሆነ በጣም ደስተኛ ነበርኩኝ። በዛን ወቅት በመሰራበት ጊዜ በርካታ ቲያትሮችን እንጫወት ነበረ፣ እንለማመድ ነበረ። አይ ቲንክ የመጀመሪያ ቲያትር እድሌን የከፈተልኝ ደብረ ብርሃን አንድ ቲያትር ለመስራት የተስፋ ያበበ ቡድን ትሬሊንግ ላይ እያለ አንድ ካራክተር አስታውሳለሁ። የወንደላጤው መዘዝ አባት ሆኖ የሚጫወተው ልጅ እንዳጋጣሚ ይቀራል እና በዛ አጋጣሚ ላይ ጉዞ ነገ ነው፣ እንደ ነገ ልኬድ ዛሬ ማታ ልጁ አለመሄዱን ሲናገር እድለኛ ነኝ መለስ ያጥነው ተባለ። አጠናሁት በአንድ ሌሊት ውስጥ። እንደገናም በነጋታው በጉዞ ላይ ሆኜ እየተለማመድን ሄድን ከውድ ጓደኛዬ አርቲስት ድሮስ ተስፋዬ ጋር በመሆን። ከተለማመድን በኋላ በአንድ ሌሊትና በግማሽ ቀን ውስጥ ቲያትሩን ሰርቼ የመድረክ ሀብዬ የከፈትኩት እሱ ነው። ማጣት አያድርግብኝ እንጂ ነገር ውስጥ ተደላድሏል። ኃጢአት ወለም የአባትሽን ንብረት በወጉ መምራት ኃጢአት? የገዛ ንብረትሽ አይደለም እንዴ? እሱማ ልክ ነህ። ፋይል ከፍቼ ጠበቃ ገዝቼ በእጄም በእግሬም ሄጄ የሚለውን ክፉ አስተሳሰብ ያገላገለሽን ፈጣሪ ለማመስገን የሌሉበትን ሊቀራመቱ ያሰፈሰፉትን ኃጢአተኞች ከጎንሽ አስቀምጠሽ ኃጢአተኛ ነኝ ስትይ ውባለሙች በጣም ነው ያዘንኩት። እሱማ ልክ ነህ። በእርግጥን ሰብስባችሁ ማለት በደል አይደለም ውባለም። ሌላው ቢቀር አባቴ በስሙ አኑሮታል ያልሽው ገንዘብ በእጅሽ ማስገባት አለብሽ። ዶክተር አርቲስት ተስፋ አበበ በቲያትር ጥበብ ላይ የጎላ አስተዋጽኦ አድርጓል። በሌሎቹ ላይ ብቻ አይደለም በእኔም ጭምር ማለት ይቻላል። ቅድሚያ ተዋናይ ምንድነው የሚያስፈልገው? መጀመሪያ አንድ ተዋናይ ሊያስፈልገው ወይም ደግሞ ሊኖረው የሚገባ ነገሮች ምንድናቸው የሚሉት ነገሮች ያስተምራል። ይሄ ዋናው ሙያተኛው የሚፈልገው ነገር ነው። አንደኛ ድምጽ ያስፈልጋል። ድምጽ ወሳኝ ነገር ነው። ድምጽ ከሌለን ምንም መጫወት የምንችለው ነገር የለም። አንድ ቲያትር ቤት ገብተን ድምጻችን ጥግ ድረስ ወይም ለአንድ ሺህ ተመልካች ከዛም በላይ መሄድ ስላለበት ያንን ድምጽ ሁሉ ጊዜ በየጊዜው ቮካል ኤክሰርሳይዝ እንሰራለን። ኖት ኦንሊ አዳራሽ አይደለም፣ ከከተማም ተወጥቶ ኦፕን ኤር ላይ ይሰራል። ኦፕን ኤር ሲሰራ ደግሞ ድምጻችን በከፍታና በርቀት ካልሄደ ህዝብ ጋር ሊደርስ ስለማይችል ዋናው ድምጽ ነው ይላል። ከዛ ባሻገር ደግሞ ፌሻል ኤክስፕሬሽን ነው። ፊታችን እንደየካራክተሩ ምንድነው ማድረግ ያለብን፣ እንዴት ነው መለወጥ ያለብን፣ እጆቻችንስ እንዴት ነው መጠቀም ያለብን፣ መላ ሰውነታችንን እንዴት ነው ማዋሃድ ያለብን ከድምጻችን ጋራ ከፊታችን ጋራ እና እያንዳንዱ ስሜትና ፊሊንግ እንዴት መውጣት እንዳለበት የተዋናይ የመጀመሪያው እና ዋናው በመሆኑ በእውነቱ በሙያዬ ተስፋ አበበ ጋር 99% አግኝቻለሁ ማለት እችላለሁ። ማን ነው እሱ? ዶክተር አዲስ ምንድን ነው የሚለው? ባትሰም ይሻላል። የነገረኝ ነገር ሰውየው ዶክተር አዲስ ባይሆን ኖሮ በጭራሽ የሚታመን ነገር አይደለም። አልገባኝም። እንግዲህ በተስፋ አበበ ወይም የኪነ ጥበብ ማደራጃ ውስጥ በርካታ ቲያትሮችን ሰርተናል። በዚህ ስራ ውስጥም የኪነ ጥበብ ማደራጃው በተለያዩ የኢትዮጵያ ክልላት ውስጥ በሰሜንም በደቡብም በምስራቅም እንዳለ በኢትዮጵያ ባሉት ክልሎች ውስጥ ጫፍ እስከ ጫፍ በርካታ ቲያትሮችን ይዘን ለማሳየት ሞክረናል። በዛ ሂደት ውስጥም በርካታ ቦታዎች ላይ
የኪነ ጥበብ ሙያዎች እንዲስፋፉና ፍላጎት ፍቅር እንዲኖራቸው ትልቅ ትልቅ ድርሻ ተወጥቷል ማለት ይችላል። ያውን እቺ ማነች ማዳ አልዳ እቺ ጦጣ እቺ ጦጣ ይዘ መምጣት ያለች አይጋሽ ጌታቸው ይዘ መምጣት አቅቶኝ አይደለም እርሶ ፊት ባመጣት ሰበብ ተሆን ቦታለች ብዬ ያው ከተስፋ ያበበ በኋላ ወደ ቲያትር ቤት ለመሄድ በቅቻለሁ። የመጀመሪያ ቲያትር ቤት የገባሁት የህፃናትና ወጣቶች ቲያትር ቤት ነው እና በህፃናትና ወጣቶች ቲያትር ቤት ቆይታዬ በርካታ የህፃናት ቲያትሮችን መጫወት ችያለሁ። በርካታ የህፃናት ቲያትሮችን አዘጋጅቻለሁ። እንዲሁም የተወሰኑ የፓፔት ቲያትሮችን ወይም ጩውቶችን የመጻፍ እድሉን አግኝቼ ለመድረክ አብቅቻለሁ። ወይ እንግዲህ የህፃናት ቲያትር መስራት በጣም ከባድ ነው። ምክንያቱም ከእድሜ ወርዶ ነው የሚሰራው። ከ10 አመት በታች ያለን ካራክተር ነው የምንጫወተውና ከአዋቂ ጋር ሲነጻጸር በጣም ከባድ ነው። አንደኛ ምንድነው ህፃናቶች እንዴት ነው ያንን ሰው ሊቀበሉት የሚችሉት? ካራክተሩ ትልቅ ሰው ሆኖ ግን የ10 አመት ካራክተር ሲጫወት የመቀበል ፍላጎታቸው እንዴት ነው ከሚለው አንፃር ያንን ነገር ወርዶ መጫወት ማለት የነሱን ስሜት መያዝ ማለት በጣም ከባድ ነው። ምንድነው ለምሳሌ ህፃናት ቲያትር ውስጥ ተመልካቾች እድሜያቸው ከ5 አመት እስከ 14 አካባቢ ናቸው የሚመጡት። በራሱ የቲያትሩ ባህሪ በራሱ ለነሱ ይከብዳል። የህፃናት ቲያትር በባህሪው ወደ 4 እና 5 ይከፈላል። አንደኛ ከ3 አመት እስከ 5 አመት ያሉ፣ ከ5 እስከ 7፣ ከ7 እስከ 10፣ ከ10 እስከ 4 ያሉ ናቸው። በእነዚህ እድሜ ደረጃ ያሉት የተለያየ ስነ ልቦና ስላላቸው የአቀራረቡ ስታይል በራሱ በጣም ይለያያል። ስለዚህ ወደ ህፃናት ቲያትር ስንመጣ ይሄንን ግሩፕ ነው 4ቱን ግሩፕ ነው አንድ ላይ የሚገኘውና ለ4ቱ ግሩፕ የሚበጅ ወይም ደግሞ አቀናጅቶ መስራት በጣም ከባድ ነው። እና ይሄንን ደግሞ ለመስራት ከፍተኛ ጥረት ያስፈልጋል። እንደ ስነ ጽሁፍ ማለት ነው። እንደ ካራክተር ስናየው ቀደም እንደተናገርኩት ወርዶ ነው የሚሰራው። ለምሳሌ የ30 አመት ጎረምሳ ሆኜ የ10 አመቱ መጫወቱ በጣም ይከብዳል። መንቀሳቀስ አለ፣ መዝለል አለ፣ መውደቅ አለ። በጣም ልጆቹን የሚስብ ነገር ለመስራት ጥረት ይደረጋልና ከአዋቂ ቲያትር ጋራ ስናነጻጽረው በጣም ይከብዳል። በተለይ በዛ ላይ ደግሞ ከልጆቹ ጋራ ንግግር አለ። የ4ኛ ግርግዳ የምጣስበት ሁኔታዎች አሉ። ከመርታ ጋር አንድ ላይ ለማጥናት ፈልገን እዚህ ይመጣ። በመጀመሪያ ደረጃ የህፃናት ቲያትር ላይ አንዳንድ ግጭቶች አሉ በመሁራኖች ውስጥ። ምንድነው የህፃናትን ቲያትር ወይም ድራማ አክቲንጉን አዋቂዎች መጫወት አለባቸው ወይስ ህፃናቶች መጫወት አለባቸው የሚል ትንሽ የሚያጋጭ ነገር አለ። የሀሳብ ግጭት ነው። ይሄ የሀሳብ ግጭት ለምንድን ነው የሚፈጠረው? ልጆቹ ማንን ነው የሚያምኑት የሚለውን ነገር አክት ሲደረግ ማንን ነው ሊያምኑ የሚችሉት፣ ቅርባቸው ማን ነው የሚለውን ነገር ነው። እንግዲህ አንዳንድ ምሁራኖች ምንድን ነው የሚሉት፣ ህፃናቶች በህፃናት ሲሰራላቸው ቅርባቸው ስለሆኑ እነሱን ነው የሚያምኑት፣ ትልልቅ ሲሆኑ ግን ይሄ ሰውዬ ትልቅ ነው ወይም ጎረምሳ ነው፣ ስለዚህ የመቀበል አቅም ጥሩ አይደለም የሚሉ አሉ።
በዚህኛው ጎን ደግሞ የህፃናት ቲያትር ሲሰራ አስቸጋሪ ነገር ስለሆነ ኢምፕሮቫይዝ የማድረግ ነገር አለ። ከልጆቹ ጋራ ኮሙኒኬት የማድረግ ነገር አለ። እነዚህን ደግሞ ህፃናቶች ሊሰሩት ስለማይችሉ በአዋቂ መሰራት አለበት የሚሉ አሉ። እንደኔ አዋቂ የሚለው ይስማማኛል። ምክንያቱም እነዚህ አራተኛ ግድግዳዎችን ስንጥስና ኢምፕሮቫይዝ እናደርግ ልጆቹ ድንገት የሚፈጥሩት ነገር ስላለ ያንን የመመለስ ከህፃናቱ ይልቅ አዋቂው ገጸባሪ ወይም ደግሞ አዋቂ ተዋናይ ቢጫወተው የበለጠ ይሆናል ብያምናለሁ። ለዚህ የራሴ ገጠመኛለኝ። አንድ የመጀመሪያ ቲያትር የህፃናት ቲያትር ስራ አይ ቲንክ አባጉጉም ይመስለኛልና ምንድነው የተፈጠረው? ሁለት ሶስት ካራክተሮች አሉ። አንድ ሴት ካራክተር አለች እና የኔ ካራክተር ልጅቷ ጋራ ግጭት አለው። በጣም ይጋጫሉ ከልጅቷ ጋራ። ይሄ ማን ነው የምትወጁ? እኔን ነው የምትወጁ ወይስ እሱን ነው የምትወጁ? ይሄ ህፃናት ጋር እኔን ነው የምትወጁ ወይስ እሱን ነው የምትወጁ? እሷ ደግሞ ያ ጥሩ ስለሆነ እሱን ነው የምትወደው፣ እኔ ደግሞ ጥሩ ያልሆነ ካራክተር ስላለ አልወድህም ትላለች። ተመልካቹ በሙሉ ለዛኛው ካራክተር ነው የሚያግዘው። ተዋት ተዋት ምንድነው ምናምን በቃ ልጆቹ በጣም ይጮሃሉ። እና በአጋጣሚ ህፃናቶቹ ለማን ነው የምታግዙት ስላቸው ለሷ። ለምንድን ነው ለሷ የምታግዙት? ጥሩ ስለሆነች እና ለኔ ያታግዙ? አዎ። ከዛ በኋላ ከልጆቹ ጋራ ምችለኛለ? አዎ። ወንድ የሆነ ይምጣ ስል አንዱ ህፃን ልጅ ቀጥ ብሎ ነው የመጣው። ስቴጅ ላይ ነው የወጣው። ስለዚህ ይሄ ልጅ ከኔ ጋር ሊጣላ ነው። ምንድነው ማድረግ የነበረብኝ? ኢምፕሮቫይዝ ነው ማድረግ የነበረብኝ። ስለዚህ ልጁን አልችልም በቃ ሂድ ብዬ ነው የመለስኩት። አሁን ይሄንን ካራክተር ሌላ ህፃን ልጅ ቢጫወተው ሊጣሉ ይችላሉ። ኢምፕሮቫይዝ ላያደርግ ይችላል ያኛው ልጅ። ድንገት በሚፈጠር ነገር እንዳለ ቲያትሩ ሊበላሽ ይችላል። ስለዚህ በአዋቂ መሰራቱ ትልቁ ጥቅሙ ይሄ ነው። ምክንያቱም ከተመልካቹ ጋራ እንደዚህ አይነት ነገሮች ይፈጠራሉ። ሌላው አንድ ጊዜ ደግሞ አንድ ተውኔት ላይ እንደዚሁ ያየሁት ነው። እኔ እንኳን አይደለም የሚጫወትኩት። አህያ አለ፣ ጅብ አለ። ጅቡ ሊበላውን አህያውን ተደብቋል እና ጅቡ እየመጣ ሳለ ልጆቹ የታለ ሲሉ ማገዝ ያለባቸው ለጅቡ ነው፣ በዚህ ሄዷል ምናምን። ሌሎቹ ይዋሻሉ፣ አንዳንዶቹ ደግሞ እዛ ጋ ነው ያለው ይላል። ስለዚህ እዛ ጋ ነው ያለው ብለው ሲጠቁሙት የጅብ ካራክተር የሚጫወተው ከሄደ ኮምፕሊት ቲያትሩ አለቀ ማለት ነው። ስለዚህ ምንድነው መደረግ ያለበት? አረ እናንተ ልትፎግሩኝ ነው ልትሸውዱኝ ነው ምናምን ብሎ ወደ ሌላ ይሄዳል ማለት ነው። ስለዚህ ኢምፕሮቫይዜሽን ስላለው በአዋቂ መሰራቱ በጣም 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 ተመራጭነት አለው ባይ ነኝ። ሌላው ቀርቶ የምሰራውን ስራ ለልጅ ምስጢር አድርጌዋለሁ። እናንተም ይሄንን ምስጢር ደግማችሁ ለራሳችሁ እንድትነግሩት አልፈልግም። ጨርሻለሁ። እንግዲህ በህፃናት ቲያትር ቤት ውስጥ በርካታ ቅድም እንደገለጽኩት በርካታ ተውኔቶችን ተጫውቻለሁ። በርካታ ተውኔቶችን አዘጋጅቻለሁ። በጥቂቱም ቢሆን ጭውውቶችና ፓፔት ትሬቶችን ጽፌያለሁ ለበዓል የሚሆኑ ማለት ነው። እና በዛ ቆይታዬ ውስጥ እንግዲህ የመማር እድሉ ገጥሞ የነበረ በአዲስ አበባ ዩኒቨርሲቲ የዲፕሎማ ፕሮግራም ተቀርጾ በቲያትር ጥበብ ዲፕሎማ የመጀመሪያ ዲፕሎማ አግኝቻለሁ። ከዛም በመቀጠል የዲግሪ ፕሮግራም ተመርቄያለሁ። በዛ ሂደት ውስጥም ሆኜ ግን የአዋቂ ቲያትሮችም አንዳንድ ቲያትር ቤቶች እጫወት ነበረ። በርካታ ፊልሞችን ከ20 ያላነሱ ፊልሞችን ተጫውቻለሁ። ከ10 የሚበልጡ የመድረክ የአዋቂ ቲያትሮችን ተጫውቻለሁ። የተከታታይ የቴሌቪዥን ድራማ ገበና
ወላፈን እንዲሁም ሰንሰለት እዚህ ከመጣው በኋላ ተጫውቻለሁ። አንተ ጋር መታየቱ ያስጠላኛል ብትይሽ። አዎ እነቱን ንገሪን ካልከኝ የሌላ ሰው ሚስት ስለሆንኩኝ በየመዝናኛ ስፍራው ካንተ ጋር መታየት ያሳፍረኛል። አሸብር ለምን አይገባህም? ባለትዳር እኮ ነኝ። እንግዲህ ያው ከምርጫ እንግዲህ ከካራክተር ምርጫ በህፃናት ቲያትር ላይ የምጫወተው ካራክተሮች በጣም ተጽዕኖ ያሳድሩብኝ ነበረ። የህፃናት ቲያትር በጣም ይፈትኑኛል ከአዋቂ ቲያትር ይልቅ። ምክንያቱም ታች ተወርዶ ስለሚጫወት ኢቭን እሱ ብቻ አይደለም የእንስሳ ባህሪ ተላብሶም የመጫወት ሁኔታዎች አሉ። በጣም ከባዶች ናቸው። የአንበሳ ካራክተር የመጫወት አጋጣሚ እድሉ ነበረኝና በራሱ አንበሳ እንዴት ነው ሊሆን የሚችለው? አንበሳ ማለት ምን ማለት ነው የሚለውን ነገር በራሱ መውሰድ ከባድ ነው እና ከባድ ነው የህፃናት ቲያትር ነው። ሄሎ ልጄ ፍቅር። አረ ዛሬ ማን ሞተ? ማለቴ አልወትሮ በራስ ጊዜ ደወልክ። መቼም ታስረህ ዋስ ምናምን ፍለጋ እንዳይሆን። አንቺ ደግሞ ሁል ጊዜ አንቺን እንደማላስብሽ አድርገሽ ነው የምትቆጥሪው። አንቺ ደግሞ እንደዚህ አስቤ ስደውልልሽ የሆነ ነገር እየፈለግሽ ባሽሙር ታገኛለሽ። በጣም ያስቀየምሽ። እሺ ይሆነልህ። አንተ ግን ደህና ነህ? አለሁልሽ ልጄ። በጣም ናፍቄሽ ነው የደወልኩልሽ። መቼም የት እንደምኖር ታውቃለህ። ከናፈኩ መሰለም አታየኝ ታረ። አለልዬ በጣም ቢዚ ነኝ። ነገ ደግሞ አውት ኦፍ ስቴት ስለምወጣ የግድ መዘጋጀት አለብኝ እንጂ ባገኝሽ በጣም ደስ ይለኝ ነበረ። ይሆናል። ሊሊ ያቺ ሩሜትሽ ማን ነበር ስሟ? ሄለን። ምን ነው ምንም በነገራችን ላይ ሚስጥር ምናምን ታወራላችሁ እንዴ? ማለቴ ስለኔና አንቺ ግንኙነት አውርተሻታል? ኦፍ ኮርስ ታውቃለች፣ አውርቻታል። ምን ነው ችግር አለ? አይ ምን ችግር የለውም። ማለቴ የት እንደምትኖር ታውቃለች እንዴ? ምን ማለት ነው? እንኳን እሷ እኔ የት እንደምትኖር አላውቅም። በነገራችን ላይ ከአጋጣሚ እንግዲህ በጣም የሚገርም አጋጣሚ ወደ በተስፋዬ አበበ ክበብ በዶክተር ተስፋዬ አበበ የኪነ ጥበብ ማደራጃ ውስጥ እንደገለጽኩት በርካታ የኢትዮጵያ ክልሎችን ተጉዘናል። በአንድ ወቅት ማስታውሰው አይ ቲንክ ወደ አዋሳ፣ ወደ ሞያሌ እስከ ጋምቦ ኬንያ ድረስ ሄደን ነበርና ከሞያሌ ወደ ዲላ ስንመለስ አንድ ሽፍታ ነበረ እና እሱን ለመሸሽ በማታ በመኪና በፒካፕ መኪና ነው እና ወደ ዲላ ተመልሰን መጣን። ስራችንን ጨርሰን ነው እና ወደ ዲላ መተን ማታ ነው የገባ ነው። ሞስት ሚድናይት ይሆናል። አልጋ ቢፈልግ ጠፋ። በቃ የት እንደር? ከዛ በኋላ አንድ ትልቅ ቤት ተገኘ፣ መኖሪያ ቤት። እዛ ሁላችንም ገብተን አልጋ ማን ነው ፍራሽ ተነጠፈልን፣ ብርድ ልብስ መጣ። ኤቭሪቦዲ ሴቶቹ አንድ ክፍል ሆኑ፣ ወንዶቹ አንድ ክፍል ሆነን ተበታትነን ተኛን። ያ ሁሉ የነበረን ነገር በቃ ያንን ሽፍታ ለማምለጥ ነው። የሰራናት የቲያትር ገንዘብ አለች፣ እሱን እንዳይወሰድብን በእኛ ላይ የሆነ ነገር እንዳይ አደጋ እንዳይደርስ ማለት። ከዛ በኋላ ጠዋት ተነሳንና ሰዎቹን ለማመስገን የታሉ ባለቤቶቹ እግዚአብሔር ይስጥልን እግዚአብሔር ያክብርልን ስንል ባለቤቶቹ ሁሉ አንዱ ያስገባን ልጅ ምንድን ነው እንዴት ነው ምናምን ምናምን ስንለው ለካ ያደረነው የዛው የሽፍታው ቤት ነው።
ና በጣም ነው ኩው ያለው በጣም ነው የተነከተ ነው እንዴ ያንን ሰውዬ አልፈን እዛ ድረስ መተን ተኝተን ሲነጋ እዛ ቤት ማደራችን የሚገርም ነገር ነው በኢትዮጵያ በኢንተርኔት ግብይትና ቴክኖሎጂ የመሪነቱን ስፍራ የያዘው addismercato.com እነሆ በቅርቡ የድሮን ዴሊቨሪ ለመጀመር ቅድመ ዝግጅቱን በማድረግ ላይ ይገኛል። ይህ አገልግሎት የሚጀምረው በአያት ዞን 5 እና ለገጣፎ አካባቢ ስለሆነ ለአቅራቢያው ነዋሪዎች እንኳን ደስ አላችሁ ይያልን addismercato.com እንዲመዘገቡ ጋብዛለን። አዲስ አበባ ዩኒቨርሲቲ ቆይታዬ ውስጥ በተለይ በቲያትር ኤንድ ዴቨሎፕመንት በማስተርስ ፕሮግራም ላይ በርካታ ቲያትሮችን የመጫወት እድል ነበረን። እንደገና በተጨማሪ ደግሞ አንድ ኮርስ ላይ በመማር ማስተማር ሂደት ላይ በሚኒሊክ ትምህርት ቤት አንድ ቲያትር ሰርተናል። በዛ ፕሮግራም ላይ ምንድነው በመማር ማስተማር ሂደት ላይ ቲያትሩን የሚሰሩት ራሳቸው ተማሪዎች ናቸው፣ የሚጽፉትም ተማሪዎች ናቸው፣ ጥናቱም የሚሰሩት ራሳቸው ተማሪዎች ናቸው። እኛ ሊድ ነው የምናደርጋቸው፣ እንዴት እንደሚሰራ፣ ጥናቱ እንዴት እንደሚካሄድ፣ ጥያቄዎች እንዴት እንደሚጠየቁ ሁሉንም ነገር ካደረግንላቸው በኋላ እነሱ ነው ፐርፎርም የሚያደርጉት። ለዛ ችግርም ሶሉሽን የሚሰጡት እነሱ ራሳቸው ናቸው። የችግሩ ባለቤቶችን ራሳቸው ችግሩን ሶልቭ እንዲያደርጉ እናደርጋቸዋለን። በዚህ ሂደት ውስጥ ግን በጣም በጣም የማዝነው አንዳንድ ስራዎች በአዲስ አበባ ዩኒቨርሲቲ ወይም ፔፐሮች እዛው ተቀብረው ነው የሚቀሩት። የሚሰሩት ስራዎች በአብዛኛዎቹ ለግሬድ የሚሰሩ ናቸውና በዚሁ አጋጣሚ አዲስ አበባ ዩኒቨርሲቲ እነዚህን ስራዎች ለህብረተሰቡ ይጠቅማሉ፣ ያስተምራሉ፣ ለማህበረሰቡ እድገት ያመጣሉ ብለው የሚታሰቡት በሙሉ ለህዝብ ቢቀርቡና ቢታዩ የበለጠ ትርጉም ይኖራቸዋል የሚል እምነት አለኝ። ለግሬድ ብቻ ባይሆን ጥሩ ነው። መለሰ በቲያትር ጥበብ ዲፕሎማና የመጀመሪያ ዲግሪ ሲኖረው በቲያትር ኤንድ ዴቨሎፕመንት ደግሞ የማስተርስ ዲግሪውን ተቀብሏል። መለሰ በሀገር ፍቅርና በራስ ቲያትርም በአስተዳደርነት ዘርፍ አገልግሏል። አዎ እንግዲህ በዚሁ አጋጣሚ በዩኒቨርሲቲ ደረጃ ያሉ በቲያትር ላይ የተሰሩ ጥናቶች እንዲሁም እነዚህ ሪሰርች ተሰርተው ፎረም ቲያትር ኦር ቲያትር ፎር ዴቨሎፕመንት የተሰሩ ቲያትሮችን ወደ ታች ወርደው ወደ ቲያትር ቤት ወርደው ቢሰሩ በጣም ጠቃሚ ናቸው ላለው በራሱ ተማሪዎቹም ከቲያትር ቤት ባለሙያዎች ጋራ አብረው ተዋደው ቢሰሩ ለሙያተኛውም ይጠቅማል፣ ለተማሪውም ይጠቅማል፣ ለማህበረሰቡም ይጠቅማል የሚል ሐሳብ አለኝ እና ትልቅ ፋይዳ ስላለው እነዚህ ስራዎች በራሱ በቴሌቪዥንም ቢቀርቡ ጥሩ ናቸው ባይ ነኝ። ተቀርጸው ቢቀርቡ ጅግ አስተማሪ ናቸው የሚል እምነት አለኝ። ለምሳሌ አንድ አይ ቲንክ
የደሴ ላይ የችግር መፍቻ ወይም ደግሞ የሽምግልና የምንላቸው የሽምግልና ስርዓቶች ሰዎች ሲጣሉ እንዴት ነው እርቅ የሚመሰረቱት እንዴት ነው የሚታረቁት የሚል ስራ ተሰርቷልና እንደዚህ አይነት ነገሮች ሶሉሽን የሚፈልጉ ነገሮችን አንደኛው ከአንደኛው ሊማርበት ስለሚችል ለምሳሌ ደሴ ያለው ደቡብ ላይ ላለው ወይም ምስራቅ ላይ ወይም ሰሜን ላይ ላለው ትምህርት ስለሚሆን እንግዲህ ቲቪ ተደራሽነቱ ጥሩ ስለሆነ እነዚህ ስራዎች ዩኒቨርሲቲ ከቴሌቪዥን ጋራ ከቲያትር ቤቶች ጋራ ተዋህደው ቢሰሩ ተደራሽነቱ ሰፊ ስለሆነ ቢሰሩ መልካም ነው ብዬ ሐሳብ አቀርባለሁ። አውቃለሁ የሰራሁት ነገር ስህተት ሆኖ ሌላውን እንደሚያስቀይም አውቃለሁ። ወንበሩን አታወዛዘው እንዴ? አይደለም ያወዛውዝኩት የራሱ ሙዝዋት ይምሽ ቀይሮ አቀሉ እሺ ታያ። በመሰረቱ በቲያትር ቤት ቆይታዎች ወይም በሙያ ቆይታ ውስጥ ብዙ ነገርም አግኝቻለሁ። ራሴን ለማሳደግ ወይም ራሴን ከፍ ለማድረግ ብዙ ጥረቶች አድርጌያለሁ። አንደኛ ከአብሮኝ ከሚሰሩት ጓደኞቼ ጋራ የሙያ ልውውጥ ወይም ኤክስፒሪየንስ የመውሰዱ ፍላጎት ነበረኝ። ከዚሁ አንዱ ራሱ ከሙያዬ ሊያግዘኝ ወይም እዚህ ደረጃ ካደረሰኝ አንዱ ጓደኛዬ ቴዎድሮስ ተስፋዬ ነው። ከሱ በርካታ ነገሮችን እማር ነበር፣ በርካታ ነገሮችን ያስተምረኝ ነበር። ስለዚህ አንዱ እሱን ለመውሰድ ሞክሬያለሁ። ሌላው ቀድም እንደገለጽኩት ትምህርት ቤት ገብቼ ትምህርት ተምሬያለሁ። በዚህም በመማሬ ቲያትር ቤት ላይ ኃላፊነት ቦታዎች ላይ ለመቀመጥ በቀቻለሁ። ለምሳሌ ሀገር ፍቅር ለአንድ አመት መሰለኝ በህዝብ ግንኙነት ውስጥ ሰርቻለሁ። በራስ ቲያትር ደግሞ እንደዚሁ ለሁለት አመት በስራ አስኪያጅነት ላይ ተቀምጬ ስራዎችን ለመስራት ሞክሬያለሁና በዚህ ሂደት ውስጥ ራሴን ለማሳደግ ራሴን ከፍ ያለ ደረጃ ለማድረስ ጥረት አድርጌያለሁ። ሁላችንም እንደዚህ አይነት ጥረት ቢኖረን ጥሩ ነው። ትምህርትን ካለን ከልምድ ጋራ አብረን የማውጣቱ ነገር ጥሩ ነው ባይ ነኝ። ሙሉ ይሄ ቆን ችግሩ የኛ ማህበረሰብ እኮ በሁለት ሰው ግቦች የኛ ማህበረሰብ በሁለት ሰው ሪሌሽንሺፕ ውስጥ ገብቶ እየፈተፈተ ይኖራል። እስከመቼ? ኦኬ የኛ ህብረተሰብ እስከመቼ? ሙሉ የኛ ማህበረሰብ እስከመቼ በሁለት ሰው ሪሌሽንሺፕ ውስጥ ገብቶ ይፈተፈታል? ሁለት ሺህ ሳል እሺ የኛ ማህበረሰብ እስከመቼ በሁለት ሰው ማከክ ሪሌሽንሺፕ ውስጥ ገብቶ ይፈተፈታል? እቺ ሪሌሽንሺፕ ውስጥ ገብቶ ይፈተፈታ ይኖራል በሁለት ሰው አክሽን ኢኮኖሚክ የኛ ኢኮኖሚክ አው። በመጨረሻም እንግዲህ እንደ አጋጣሚ ሆኖ ወደዚህ ወደ አሜሪካ የቴዎድሮስ ራይን ቲያትር ለማሳየት በጣይቱ የትምህርትና የኪነ ጥበብ ማዕከል ጋባሽነት ወደዚህ መጥቼ እዚህም ከመጣው በኋላ በጣይቱ ማዕከል በርካታ ግጥሞችን ለማቅረብ ሞክሬያለሁ። የመድረክ ቲያትሮችንም እንደዚሁ ከ20 እና ከ30 ያላነሱ መድረኮችን በዚህ በአሜሪካ በተለያዩ ከተሞች ላይ የማቅረብ እድሉን አጋጥሚያለሁ። ከሙያዬ አልወጣሁም፣ ይሄው አሁንም በሰንሰለት ድራማ ላይ አለሁ። ባሳ መለያታችን ለዚህ ባንተ ጣራ ስር ስለሆንኩኝ ባንተ ህግ መገዛት እንዳለብኝ ማሳየኝ እንደዚህ አለፍ ይበለኝ እንደዚህ ከመዞር እንደዚህ ችግር ሎንግ ሾት
ስለዚህ ትንሽ ጋፕ መስጠው በዚህ በእንተን ይሆን በቲንኪንግ አዎ ኦሬዲ ጀምሬያለሁኝ ብያለሁ አዎ ከዛ ሻንታን ይዛን ተን አንዱን ጎትት እንትን በል እዚህ ጋር ተበጃጅ ይዛን ሰዓት ታረ እንድጠረን የሚያጭ አዎ እሱ ለመናገር ጊዜ የሚሰጠው ያን ዘለከ ይሄን ስታሰናዳ ይሄን ስት እንደዚህ ዘሆናና ሰብስቦና እዚህ ሰብስቦስ እንግዲህ እንግዲህ ከሙያ ወደ ሙያ እንደ ጦጣ እየዘለልኩ ነው ወይም እንትን ይያልኩ እንግዲህ ከበሙያዬ አራኩ የገበና ለሁለት አመት አካባቢ ሲታይ ከገበና ከዛ በኋላ ደግሞ ወደ ወላፈን ወደ ሱም እንደዚሁ ወደ ሁለት አመት ሆነ እዚህ ከመጣው በኋላ ደግሞ ይሄው ሰንሰለት አይ ቲንክ ከሁለት አመት በላይ ሆኗል ከ በስድስት አመት ውስጥ ብቻ ከቴሌቪዥን ተከታታይ ድራማዎች ውስጥ አሉጣሁም ይሄው እዚህ መጥቻለሁ እንግዲህ አሜሪካ ትልቅ ሀገር ነች ቻሌንጆች አሉ እነሱን ቻሌንጆች የማለፉ ነገር የማይቀር ነውና እንግዲህ ፈተና ነው እንፈተናለን ያንን ፈተና ለማለፍ ደግሞ ጥረት ያስፈልጋል መጣር ያስፈልጋል እነዛን ሁሉ ጥረቶች እንግዲህ ፈተናችሁን ለማለፍ ሬዲ ነኝ ትግል ነውና እንግዲህ ኢትዮጵያና እዚ የፊልም ወይም የቴሌቪዥን ድራማ አሰራር ላይ ትንሽ እዚ ያስቸግራል አሰራር ስንል እንግዲህ ለሰሪው ነው እዛ ሙሉ ጊዜ ተሰጥቶት በቂ ጊዜ ተገኝቶ ነው ሁሉ ነገር ተሟልቶ ነው ስራዎች የሚሰሩት እዚ ጋር ደግሞ ስንመጣ የራስን ህይወት ለማሸነፍ የምታደርገው ጥረት አለ ያንዳንዱ ቲያትሩ ላይ የሚተወነው ተዋናይ የየራሱ የግል ስራ አለው የግል ስራ ስል ከሌላው ተዋናይ ጋራ የጊዜ ሁኔታ አለና አይመቻችም የሚመቻች ነገር የለም እና ያለመመቸቱ ደግሞ ትግል ነው ከስራ ተመቶ ወደ ቀረጻ ነው የሚከደው እዛ ኢትዮጵያ ግን ከራሴ አንጻር ነው ማየው ጊዜ አለ በጊዜ በሁኔታዎች የተመቻቹ ስለሆነ ይሰራል እዚህ ግን ከጊዜ አንጻር በጣም ከባድ ነው በጣም ከባድ ነው ለምሳሌ እኔ እዚህ ያጋጠመኝ አንድ ጊዜ አስታውሳለሁ ስራም ሽቼ ነው መጣሁት በዚህ በአሜሪካ ቆጣጣር አይ ቲንክ 9 ላይ ይመስለኛል ስራ ጨርሼ 10 ሰዓት 12 ሰዓት ሰርቼ ነው መጣሁት የግድ መሰራት አለበት ከኔ ጋር የምትሰራው ካራክተርም እንደዚሁ ከስራ ነው የምትመጣው እንዳጋጣሚ ሆኖ አስተውሳለሁ የሆቴል ውስጥ ነው የሆቴል ክላስ ውስጥ ነው የሚሰራውና ሁለታችንም ደክሞናል ኤቭሪባዲ ክሩ በሙሉ ደክሞታልና ጧት ደግሞ ስራ መግባት አለብኝ የሚሰራበት ቤትና የኔ ቤት በጣም ርቀት አለው ሆቴሉ ማለት ነው እና ለሶስት ሰዓት ነው ለአራት ሰዓት እዛው ያደርኩበት የማን ነው የሰራውበት አልጋ ላይ ተኝቼ በነጋታው ወደ ስራ የሄድኩት ኢትዮጵያ ቢሆን ግን ና ለምንድን ነው የምነግርሽን ማሰብ ምን ማለትሽ ነው ሌላ ምርመራ ምንም የሚያስፈልገው ነገር የለም ለመጀመሪያው ምርመራ እኮ ገንዘባችንን አንጠፍጥፈናል እኔ በዚህ በኩል ምንም የምልሽ ነገር የለም በቃ አያስፈልግም ምን ማለት ነው ሌላ ምርመራ አያስፈልግም ማለት? የምናወራው እኮ ስለ እናቴ ህይወት ነው። ነገር አጥምጥሽ እና እጅሽን አጣጥፈሽ ሞቷን ተጠባበቂ ነው። ኦ እኔ በጭራሽ አልወጣኝ። እኔ እያልኩሽ ያለሁት በመጀመሪያ ደረጃ ዶክተሩ ውጤቱን ነግሯል አይደል? ታሲት ያለነው እኮ አፍሪካ አይደለም This is America። መርማሪው ተመርማሪው ማሽኑ ሁሉም አንድ ነው። ሌላው ምንድነው የዚህ ሀገር እዚህ ሀገር በሚሰራበት ጊዜ ያየሩ ሁኔታ በጣም ከባድ ነው አስተውሳለሁ የሰላም እናት ታመው ወደ ሆስፒታል ሊሄዱ ነው ይመስለኛል
ና በጣም ብርድ ነው አየሩ በጣም አስቸጋሪ ነው የፈለገ ነገር ቢለበስ የፈለገ ነገር ይሁን መሙቅ የሚባል ነገር የለም እንግዲህ የካሜራ ቀረጻ ደግሞ ሁላችንም የምናቀው ነው ለአምስት ደቂቃ አይደለም ለአንድ ደቂቃ ሲን በትንሹ ከአንድ ሰዓት በላይ ይወስዳልና ከአስር ጊዜ በላይ ይሆናል የተቀረጽኩት ከመሾሪ ስልክ እንደጋገመኝ ስሞከረልኝ እንኳን ተነሳ እንዴት ናቸው ሆስፒታል ወጥተዋል ወይስ እዚህ ነው ያለው አይ ቲንክ ይወጡ ይመስለኛል ምክንያቱም ሆስፒታል ተቻቸው ነው የመጣሁት ድንገት እንዳጋጣሚ መስሪያ ቤት ማሽን ኢመርጀንሲ ተበላሽቶ ለስራ ሄጄ ነበር ለቤት ሳይገቡ ግን አይቀር ስልክ ብንቀጠቀጥም እንኳን እነሱም ያጥልየም ስልክ የለንም አዎ እና ምን ልታደርጉ አሰባችሁ አሁንማ ሄደን ልንጠይቃቸው ነው እንዴ ሰላም በዚህ ምሽት በዚህ በብርድ እኔም ጥሩ ስሜት አይሰማኝ ሄዳለሽ ባለፈው የሚያከላከልከን አንተ እሺ እንዳለ እና ኦልሞስት ፍሪዝ አድርጌያለሁ እና መኪና ውስጥ ስገባ አይ ዶንት ኖ ይሄ ሁሉ ተያይዞ ነበር እና ድንጋጤው ምናምኑ የእውነት በቃ የእውነት ነው የሚመስለውና እሱን በጣም አረሳው ልክ እንደዚሁ በተመሳሳይ ከቤት የተባረርኩበት ሰዓት ላይ ነው ምንድነው የተፈጠረው እንደጋጣሚ ያው እንደዚሁ ነው ቀዝቃዛ ስለሆነ እዛው አካባቢ የጓደኛ የቤት ቁጭ ብያለሁና የተወሰነ ተቀርጾ ልክ ያ ቀረጻ ሲያልቅ ነው ደውሎ የሚጠሩኝና ኦሬዲ ከሙቀት ቤት ውስጥ ነው የወጣሁት እና አልቋልና ይሄ ቀረጻ እና አንተ ተቀረጽ ተረኛ ነህ ተባልኩኝ ከሙቀት ቤት ውስጥ ነው የወጣሁት ብርድ ነው ልብሴን ይዤ የምወጣበት ሻንጣ ከቤት ይዤ የምወጣበት ነው እና ልክ በዛው ልክ ጋራጅ ጋር ነው እና እሱም ወደ አራት ወደ አምስት ነው የተቀረጸው በጣም ነው እንደዚህ የምንቀጠቀጠ የነበረው በቃ በጣም እነሱ መኪና ውስጥ ነው የሚቀርጹኝ በመኪና እየሄዱ ነው እኔ ግን በቃ እንዲህ ነበር የምንቀጠቀጠው እሱን አስታውሰዋለሁ ሌላው ሁለቱ አማቾቼ የሚያገኙኝ ቦታ ነው እሱም ልክ እንደዛው አየሩ በጣም ቀዝቃዛ ነበር በቃ አልቻልኩም እንደዚህ ነበር የምንቀጠቀጠው የእውነት ፍራቻ ነው በቃ ሁለቱ ተደምረው ካራክተሩን ለመጫወት የማደርገው ጥረትና ያ ቅዝቃዜ ተደምሮ በቃ ፍሪዝ ነው ያደረኩት እና ሰዎች ደውለው እንዴት ነው ምናምን ተጋለጥ ካርለ ምናምን ሲሉኝ እኔ በፍሪዝ ሆኜ ነው መሳራው ሳይ እንኳን የታባ ሁሉ ያለኝ ሰው አለ እና እንደዚህ አይነት እንትን ያየር ሁኔታ የጊዜ ሁኔታ ባልተሟላበት በለም ሁኔታ መስራት ማለት በጣም ከባድ ነው በጣም ከባድ ነው ያው የኛ ሀገር አየር ይታወቃል ጥሩ ነው ይሄው አሁንም እንኳን አየሩ ቀዝቀዝ ብሏል በጣም ከባድ ነው መቼም የሰራሁት ነገር ስህተት ሆኖ ሌላውን ሰው እንደሚያስቀይም አውቃለሁ ይሄ ሁሉ የማደርገው ከክፋት የመነጨ ሳይሆን ልጅ ለመውለድ ከነበረኝ ጉጉት የተነሳ ሙሌ አሁን ግን ያ ሁሉ ተስፋዬ እንዲህ ገደል ሲገባ ሳይምሉ በቃ አሁን የሆነው ሆኗል ስለ ወደፊቱ ነው ማሰብ ኮበ እንጃ ሙሊ ሁሉ ነገር ታውቀዋል የልጅን ስሜት ታውቀዋል የልጅ ፍቅሬን ታውቀዋል እናቴስ ኪሩቤልን እኔ እንደተረዳሁት ወይም ተረድቼው እንደተጫወትኩት ከዛም ባሻገር ደግሞ ምንድነው በባህሪ ጠያቂ ነኝና ከ
ጸሐፊውና ከዳይሬክተሮቹ ጋራ በካራክተር ደረጃ የተጠያየቀን እናወራለን። ምን ይመስላል የሚለውን ነገር እየተግባባን ነው የምንሰራው እና ለምጫውተው ጨዋታ ምልኡ እንዲሆንልኝ ጠያቂ ነኝ እና ለኔ እንደገባኝ ኪሩቤል ያው እንደምናቀው ከኢትዮጵያ ወደ አሜሪካ እንዴት መጥቷል ኪሩቤል የሚለውን ነገር ያው እንደታወቀ ነውና ግን ሁለት ቤት እንዴት ሊረግጥ ቻለ የሚለው ነገር እሱ ነው ዋናው ትልቁ ምክንያቱ። የኪሩቤል ባህሪ ውስጣዊ ባህሪው ምንድነው ብዬ ስጠይቅና ስመለከት እናቱ ያሳደሩበት ተጽዕኖ አለ ልጅ የመፈለግ እሱ የመጀመሪያውና ትልቁ ተጽዕኖ የፈጠረበት ነገር ነውና ፍላጎትና ያሉት ሁኔታዎች እንዴት ነው መሄድ የሚችሉት? የእናቱን ፍላጎት ማሟላት ይፈልጋል። የእናቱ ፍላጎት ልጅ ነው። ማናችንም ብንሆን ደግሞ እንደ ሰውኛ ደግሞ ልጅ ይፈልጋል ኪሩቤል። ስለዚህ እነዚህን ነገሮች ይህንን ነገር ለማግኘት ሲል የመጀመሪያ ፍቅሩ የሚወዳት በከትምህርት ቤት ደረጃ እስከ ትዳር ዓለም ውስጥ የመጣባት ሰላም አለች። ለሰላም ፍቅር አለው ፍቅር አለው ምክንያቱም ይወዳታልና። ስለዚህ አሁን ትዳር ዓለም ውስጥ ሲገባ ደግሞ የውስጥ ፍላጎትና የእናትም ፍላጎት አሉ የሚጎትተው የሚሰበው ወይም የሚገፋው ነገር አለ የልጅ ፍላጎት በዚህ ላይ የእናትየው ተጽዕኖ አለና ይሄን ነገር ደግሞ እየታገሉት ነው። የትኛው ነው ለኪሩቤል ይሄኛው ነው ሰላም ጋር ያለው ነው ወይስ እዚችኛው ጋር ያለው ነው የሚበልጠው? እና ራሱ አንዳንድ ጊዜ ተፈጥሮና ስሜቶች ይጋፉናል እና ያ ውስጥ ያለን ነገር ደግሞ ወደ መጥፎነት ይወስዱናል ምንድነው ለማለት የፈለኩት የሰው ልጅ አንዳንድ ጊዜ ፈልጎ አይደለም ወደ መጥፎነት የሚራመደው። እዚ ጥላቻ አይደለም ልጅ የመፈለግ ነገር ወደ ሌላ ነገር ወስዷል። ስለዚህ ይሄ ሰውዬ በልጅ መፈለግ ውስጥ አንድ ስህተት በሰራ ቁጥር ያንን ስህተት ለማረም ሲል የሚሄድባቸው ነገሮች በሙሉ ወደ ሌላ ስህተቶች እየገፋፉት ነው እና ስሜትን ሲቹዌሽኑ ነው ሁኔታዎች ናቸው ወደ አስገዳጅ ነገር ይሄዱበት እና እነዛ አስገዳጅ ነገሮች ደግሞ ሳይታወቅ ወደ ኃይለኝነት ወደ አሮጋንትነት እየወሰደው ሄደ እና በዚህ ውስጥ ያለ ነውና እኔ ስጫወተው ኪሩቤልን ይሄንን ውስጥ ያድርገኝ ነው የምጫወተው። እነዚህ ነገሮችን አጣምሮ ነው የሚሄደው። ፍላጎት አለ የሰላምን ባህሪ እሷን ላለመተውም ይፈልጋል። እሱን የምናይበት ማን ነው? ጓደኛው ጋራ ባለው ነገር አንድ ቦታ ላይ እንደውም ማለት ትፈልጋታለህ እንዴ? ምንድነው ከሷ ጋር ያለህ ግንኙነት ብሎ ይጠይቃል። እና ይሄ ውስጡ ያለው ነገር አልሸነፈም ባይነት ውጥጥ ሲላል በዚችኛውም ጋርም አለ ልጅ ማግኘቱ ጉጉት አለ። ስለዚህ እነዚህ ነገሮች ተጋጭተውበት ወደ ሌላ ነገር ውስጥ ይሄዳልና በዚህ ውስጥ ሆኜ ነው ለመጫወት የሞከርኩት። በዚሁ አጋጣሚ አንድ ጊዜ ቲዮታ ካምፓኒ ቀረጻ ላይ እየሄድን ሳለ ከሰላም ጋራ በካራክተሯ ስም ነው የጠራውትና ከመስቲ ጋር ሆነን እንደዚህ ተቃቅፈን እየሄድን ሳለ አንድ መኪና የምትገዛ ሴትዮ ድንገት ትመጣና ታይናለች። ደሞ ታቅፋታለህ እንዴ? አይገርም ልቀቃት ምናምን እንዴ? በጣም ነው የደነገጥኩት። እና መኪና ልትገዛ የሄደችው ሴትዮ አይንህን ማየት ነው የጠላው። በቃ ሉጣ ልቀቁኝ ምናምን ብላ ነው የሄደችው። ከዛ ቦታ ላይ በኋላ ነው ቴዲ ነው እኔ ምናምን ብሎ አረጋግቶ ምናምን ልታወራ ምንም ሊወጣላት አልቻለም። በቃ ሊወጣላት እና አይ ቲንክ ጥሩ ከመጫወት የመነጨ ይመስለኛል። ጥሩ ከመጫወት የመነጨ ስል ሰላም ጋር ያለው አጫወትና እኔ ጋር ያለው አጫወት ተመጣጣኝ ስለነበረ የሷ እንደዛ መሆን የኔ ኃይለኛ መሆን
መቼም ቲያትር አክሽን ኤንድ ሪአክሽን ነው። አክተሮቹ በሚጫወቱ ጨዋታ ነው። አንደኛው ይሰጣል፣ ያኛው ይቀበላል፣ ይሄኛው ይሰጣል። ሪስፖንዱ ጥሩ ከሆነ ጥሩ መጫወት ይቻላል። ስለዚህ የመጫወት ሁኔታ ጥሩ በመሆኑና ተቀባይነት በማግኘቱ ይመስለኛል እንደዚህ አይነት ስሜቶች ሰዎች ላይ የሚፈጠረው። መለሰ ከጽጌረዳ ሽመልስ ጋር በትዳር ተጣምሮ አንድ ወንድና አንድ ሴት ልጅ አፍርቷል። ፍቅር መለስና ናሆም መለስ። እንግዲህ በህይወት ዘመኔ ማመስገን መፈልገው በሙያዬ ከጎኔ የሙያ አባቴ ዶክተር አርቲስት ተስፋዬ አበበን አይደለም እኔ መላው ሙያተኛም ሊያመሰግነው ይገባል ባይነኝና አክብሮቴና ፍቅሬን ገልጽልሃለሁ። እንዲሁም በዚሁ በሙያ ከጎኔ ሳይለየኝ በማበረታታት እዚህ ደረጃ እንድደርስ የሚያደረገኝ ጓደኛዬ ቴዎድሮስ ተስፋዬ ነው። እሱን ላመሰግን ወዳለሁ። እንግዲህ መላ ቤተሰቤ ደግሞ ያው የታወቀ ነው። ባለቤቴ፣ ልጆቼ፣ ወንድሞቼ፣ እህቶቼ እዚህ ከመጣው በኋላ ደግሞ የሰንሰለት ክሩም በሙሉ እንዲሁም በተጨማሪ ደግሞ ትልቅ ቦታ ልሰጣት የሚገባው በዚህ በአሜሪካ ለቲያትር ሙያ ትልቅ አስተዋጽኦ ያበረከተችው የተከበረች ዓለም ፀሐይ ወዳጆ አርቲስት ዓለም ፀሐይ ወዳጆ ክብር ይገባታል። አመሰግናለሁ። እድሜና ጤና ይስጥልኝ። እንዲሁም በዚህ አሜሪካ ከመጣው በኋላ ክብር ለሰጣችሁኝ በየከተማው ያላችሁ አድናቂዎቼ እንዲሁም ወዳጆቼ ሳላመሰግናችሁ አላልፍም። ካሊፎርኒያም ያላችሁ፣ አትላንታም ያላችሁ፣ ቦስተንም ያላችሁ፣ ቬጋስም ያላችሁ የሰፈሮቼም ልጆች፣ የአዲስ ከተማ ልጆች ወዳችኋለሁ። ክብረት ይስጥልኝ። አመሰግናለሁ።